ሰላም ጤና ይስጥልኝ ወደ እኔ የተከበራችሁ ቻናል ተከታታዮች በእያላችሁበት እንደምን አላችሁ ይህ የ11ኛ ክፍል ማቴማቲክስ ዩኒት 1 further on relations and functions የሚለው ቶፒክ ሲሆን በዚህ ቪዲዮ የዚህን ዩኒት ሶስተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው እንግዲህ classification of functions በሚል ቶፒክ ዙሪያ ነው የምንወያየው ማለት ነው በባለፈው ክላሳችን some additional types of function በሚል ቶፒክ ዙሪያ ነበር ስንወያይ የነበረው አንዳንድ አዳዲስ ፋንክሽኖችን ስንወያይ ነበር ለምሳሌ power function logarithmic function exponential function signum function absolute value function የመሳሰሉ ነገሮችን ስንወያይ ነበር ማለት ነው and today we'll discuss about classification of functions okay ስለዚህ የመጀመሪያው ታይፕ ምንድነው ወይም ክላስ 1 to 1 function ነው 1 to 1 function ማለት ምን ማለት ነው let us define what 1 to 1 function means a function f a to b is said to be 1 to 1 or an injunction function if and only if each element of the range is paired with exactly one element of the domain that is f of x1 which is equal to f of x2 implies x1 which is equal to x2 for any x1 and x2 one element of a ያ ማለት እንግዲህ ኦርደር ፔሮች አሉ x እና y ፔር ብናረጋቸው አንዱ ካንዱ ጋራ ፔር ሲያረግ ኤግዛክትሊ ካንድ ኤሌመንት ጋር ብቻ ነው ያ ማለት አይዘር ዶሜኑ ወይም ሬንጁ ሊደገም አይችልም ኦኬ So ላይ ያልነው ለምሳሌ f of x which is equal to f of x2 f of x1 ከf of x2 ጋር እኩል ሆነ ማለት x1 ከx2 ጋር እኩል ሆነ ማለት ነው ይለናል እዚህ ጋር በተመሳሳይ x1 እና x2 የተለያዩ ከሆኑ f of x1 እና f of x2 ይለያያሉ ይለናል ለምሳሌ show that f r to r ይለናል ያ ማለት ዶሜን እና ሬንጁ ሪል ነምበር የሆነ ማለት ነው given by f of x which is equal to 2x is 1 to 1 f of x equal to x 1 to 1 ነው አይደለም ቼክ እናድርገው እስቲ let x1 and x2 an element of real number be any two elements such that f of x1 which is equal to f of x2 ይሄ ነገር እኩል ከሆነልን ያ ማለት f of x1 which is equal to f of x2 ብለነው x1 እና x2 እኩል ሆነውልን ከሆነ that function is 1 to 1 ነው እንላለን ለምሳሌ እዚህ እየሰራን ያለው ኒውት 2x1 which is equal to 2x2 implies 1 over 2 2x1 which is equal to 1 over 2 2x2 ያ ማለት both sides በ1 over 2 በ1 over 2 ወይም በ2 ብናካፍለው ነው ስለዚህ x1 ከx2 ጋር እኩል ሆነልን x1 ከx2 ጋር እኩል ከሆነልን 1 to 1 function ነው ማለት ነው ስለዚህ አንዱ ዶሜን exactly one element of the range ጋር ነው ፔር የሚያደርገው ማለት ነው ሁለተኛ ደግሞ show that f r to r given by f of x which is equal to x square is not 1 to 1 አሁን ይህ ፋንክሽን 1 to 1 አለመሆኑን ሾው አድርጉ ይላል ለምሳሌ ቴክ x1 ን 2 እንውሰድ x2 ደግሞ -2 እንውሰድ ስለዚህ እንደምታዩት x1 እና x2 የተለያዩ ናቸው አንደኛው ፖዚቲቭ ነው አንደኛው ኔጌቲቭ ነው ነገር ግን ፋንክሽኑ ነው f of x1 ከf of x2 ጋር እኩል ነው ወይ ለምሳሌ f of x1 ማለት f of 2 which is equal to the power of 2 4 ነው አሁን f of -2 ስኩዌር ስናደርገው ስንት ይመጣል 4 ይመጣል ስለዚህ f of x1 ከf of x2 ጋር እኩል ሆነ ነገር ግን x1 እና x2 እኩል አይደሉም ስለዚህ 1 to 1 አይደለም እንላለን ማለት ነው እዚህ ጋር ሆሪዞንታል ላይን ቴስት የሚላለን መታስተውት ሆነ በባለፈው ክላሳችን ቨርቲካል ላይን ቴስት የሚል ነገር አይተን ነበር a function f a to b is 1 to 1 if and only if any horizontal line crosses its graph at most once 1 to 1 ነው ሊባል የሚችል አንድ ፋንክሽን ኦኬ ግራፉ አንድ ጊዜ ብቻ ከሆነ ነው አሜን አንድ ጊዜ ብቻ መቁረጥ ከቻለ ብቻ ነው ቢበዛ ማለት ስለዚህ በዛው አይተረዱት example 3 using the horizontal line test show that f r to r is given by f of x which is equal to x is 1 to 1 በሆሪዞንታል ላይን ቴስት እስኪ በዛውም ሆሪዞንታል ላይን ቴስት ምን እንደሆነ ሞር ግልጽ ይሆንልናል ቼክ እናድርግ እስቲ f of x which is equal to 2x እንግዲህ 1 to 1 ነው ብለናል
የሆሪዞንታል ላይን ቴስት ቼክ እናድርግ እስኪ። ስለዚህ እዩት ግራፉ y which is equal to 2x ማለት እንግዲህ ይሄ ነው ግራፉ። ሆሪዞንታል አንድ ሆሪዞንታል ላይን እናስምር። አንድ ሆሪዞንታል ላይን ስናሰምር ይሄንን ግራፍ አንዴ ብቻ ነው የሚቆርጠው። እዚህኛው ጋር ደግሞ ተመልከቱ y which is equal to x square ነው። እንደምታዩት ሆሪዞንታል ላይን ቴስት ስንጠቀም ሁለት ጊዜ ቆረጠው። ግን አትሞስት አንዴ ብቻ መቁረጥ አለበት ነው 1 to 1 ለመባል። ከዛ ውጭ ግን ምንድነው ብለናል 1 to 1 ሊሆን አይችልም ማለት ነው። ስለዚህ እንደምታዩት እዚህ ፖይንት እና እዚህ ፖይንት ላይ ምን አድርጎታል ማለት ነው ቆርጦታል ማለት ነው። ስለዚህ ባጭሩ ሆሪዞንታል ላይን ቴስት የሆነ ፋንክሽን 1 to 1 ነው አይደለም የሚለውን ነገር ቼክ ለማድረግ ይረዳናል። በባለፈው ያየነው ደግሞ ቨርቲካል ላይን ቴስት ደግሞ የሚያገለግለው ፋንክሽን ነው አይደለም የሚለውን መጀመሪያ የሆነ ፋንክሽን ነው አይደለም የሚለውን ቼክ ለማድረግ ቨርቲካል ላይን አስምረን እንግዲህ የሆነን ግራፍ ከአንዴ በላይ የሚቆርጠው ከሆነ ያ ፋንክሽን አይደለም። ለምሳሌ x which is equal to y square የሚል ግራፍ ሰዱ። እንዴት ነው ግራፉ የሚሆነው? ልክ እንደዚህ ነው የሚሆነው። ስለዚህ ቨርቲካል ላይ የምታሰምሩ ሁለት ይቆርጧል። ያ ፋንክሽን አይደለም ማለት ነው። በዛው way እንድትረዱት ፈልጋለሁ። እዚህ ጋር using a horizontal line test show that f r to r is given by f of x which is equal to x square is not 1 to 1። ይሄ እንግዲህ እዚህ ጋር ያየነው ነገር ነው። y is equal to x square ማለት እንግዲህ ይሄ ነው ግራፉ። ከዛ ሁለቴ ስለቆረጠው 1 to 1 አይደለም እንላለን ማለት ነው። ሌላኛው ታይፕ ኦፍ ፋንክሽን ደግሞ ኦንቱ ፋንክሽን ነው። ከዚህ ቀደም ያየነው ፋንክሽን ምንድነው 1 to 1። አሁን ደግሞ ኦንቱ ፋንክሽን ነው። a function f a to b is onto or surjection if and only if range of f which is equal to b። አሁን a to b ነው ተብለናል። a to b ነው። a to b ሆኖ a ዶሜኑ b ሬንጁ ከሆነ that function is called onto function ወይም surjection function ይባላል። አሁን እንዴ ሁሌም እኮ b መቼም ሬንጅ ነው ልትሉ ትችላላችሁ። ነገር ግን ምናልባት በዚህ ግሬድ ሌብል ላይ ኖር ይችላል እንጂ ዶሜን ሬንጅ እና ኮዶሜን የሚባል ነገር አለ። ኮዶሜን b ማለት ባጭሩ ኮዶሜን ይባላል። ኮዶሜን a ዶሜን ነው፣ b ኮዶሜን ነው። ሬንጅ ደግሞ ሌላ ነገር ነው። ሬንጁ የሚወጣው ከኮዶሜን። ለምሳሌ ይሄን ለማብራራት ዶሜን ሬንጅ ኮዶሜን የሚለውን ነገር ለማብራራት አሁን የሆነ የn ቫልዩ እና የbን ቫልዩ ሰዱ። ለምሳሌ a ማለት ከ1 እስከ 5 ቢሆን b ደግሞ ከ1 እስከ 10 ቢሆን ኦኬ። ከዛ 1 ከ1 ጋር 2 ከ2 ጋር 3 ከ3 ጋር 4 ከ4 5 ከ5 ጋር ፔር ብናረገው b ላይ የሚተርፉ ቁጥሮች ይኖራሉ። ያ ማለት 5 6 7 8 ይተርፋሉ። ስለዚህ ተረፈ ማለት ነው። የተረፈውና ፔር የሆነው አንድ ላይ ኮዶሜን ይባላል። አብሮ ፔር የሆነው ደግሞ ሬንጃችን ነው። ከቢ ተወስዶ ከኤ ጋር ፔር የሆነው ማለት ነው። ነገር ግን ሬንጅ ኦፍ ኤ ፋንክሽን ማለት ሙሉ ቢ ከሆነ ወይም ሙሉ ኮዶሜኑ ከሆነ that function is called onto ይባላል። onto ምናልባት ኮዶሜን ምናምን እዚህ የግሬድ ሌቭል ላይ ያየው አይመስለኝም፣ ግን ፍሬሽማን ማትማቲክስ ስሰራ እዛ ላይ አለ ኮዶሜን ምንድነው የሚለው ነገር ማለት ነው። እዚህ ጋር ይሄንን ዴፊኒሽን ለማጠናከር እየተሰጣለ። ለምሳሌ ምን ይለናል? let f be defined by the Venn diagram in figure below range of f which is equal to b therefore f is onto ይለናል። እዩት ለምሳሌ አሁን 4 ከa ጋራ 3 ከb ጋራ 2 ከc ጋራ 1 ከc ጋራ ፔር አርጓል። እዚህ ጋር ሚውት a ከ1 ጋር b ከ1 ጋር c ከ2 ጋር d ከ4 ጋራ ፔር አርጓል። አሁን ተመልከቱ ምንድነው የሚለን? ፊገር 1.18 ይሄኛው ማለት ነው። ይሄ ምንድነው? ኦንቱ ነው። የተረፈ ሬንጅ የለም ወይም ከቢ ላይ የተረፈ ምን የለም። ሬንጅ ማለት ሳይሆን
ከቢ ኤሌመንት ላይ እየተረፈ የለም ሁሉም ፔር ሆኗል ስለዚህ ሁሉም ፔር ከሆነ ወይም ሁሉም ሬንጅ ከሆነ ኦንቱ እንለዋለን ማለት ነው እዚህ ጋር ግን 3 እና 5 ፔር የሆኑበት ቁጥር የላቸውም ከኤ የወሰዱት ዶሜን የላቸው ስለዚህ ኦንቱ አይደለም ማለት ነው እግረ መንገዳችሁን ፋንክሽን ምንድነው የሚለው ነገር ግልጽ ካልሆነላችሁ ፋንክሽን ማለት ዶሜኑ ሊደገም የማይችል ለምሳሌ አሁን እዚህ ላይ 1 2 3 4 አለ ከማንንም ጋር አልተደገመም ብቻውን ነው የምታውቁት 4 ለምሳሌ ከኤ ጋር ብቻ ነው ኦኬ 4 ከኤ ጋር ብቻ ነው 3 ከቢ ጋር ብቻ ነው 2 ከሲ ጋር ብቻ ነው 1 ከሲ ጋር ብቻ ነው ያልኳችሁ ገብቷችኋል ያ ማለት ለምሳሌ ሁለትን ከቢና ሁለትን ከሲ ጋራ ፔር ብናረገው ፋንክሽን አይደለም ምናልባት አንዳንዶቻችሁ ስለ ፋንክሽን ካልገባችሁ እዚህ ጋርም በተመሳሳይ ኤ ከማን ጋር ከዋን ጋር አሁንም ኤ ከቱ ጋር ቢሆን ፋንክሽን አይደለም እሱን እንግዲህ ፋንክሽን ዴፊኒሽን ላይ ነው ያየነው እግረ መንገድ እንዱ ሳይገባችሁ ቀርቶ ከሆነ በየ ለመናገር ያክል ነው ስለዚህ ሁለቱም ፋንክሽን ናቸው እዚህ ላይ እንደምታዋቸው 1.18 ፋንክሽን ነው 1.19 ፋንክሽን ነው ነገር ግን የመጀመሪያው ኦንት ፋንክሽን ነው ይሄ ግን ዝም ብሎ ኖርማል ፋንክሽን ነው ማለት ነው ዋን ቱ ዋን ፋንክሽን ለመባለስ ምን መሆን አለበት ከተባለ ምንድነው መሆን ያለበት ኤ ከዋን ጋር ቢ ከቱ ጋር ሲ ከ3 ጋር ዲ ከ4 ጋራ አሁንም ኢ ከ5 ጋር አንድ ላንድ ነው እንግዲህ አንድ ላንድ የማንንም ሬንጅ ማንንም አይወስድ ኦኬ በጋራ ሬንጅ መጋራት ብሎ ነገር የለም እዚህ ላይ ለምሳሌ ሬንጃቸው ሲ ነች 2 እና 1 ሲ ነው የተጋሯት ስለዚህ እንደዛ የሚባል ነገር የለም ማለት so range of f which is equals to ከዚህኛው ማለት ነው የሁለተኛው ፊገር range of f 1 to 4 ነው 1 to 4 ነው range of f is different from b ማለት ደግሞ 1 2 3 4 5 ነው ስለዚህ የተለየ ስለሆነ ኦንቱ አይደለም እንላለን ማለት ነው let f a to b is a function or be a function range of f which is equal to b means for any y an element of b there is x an element of a such that y which is equal to f of x so to show f is onto if possible show that for any y there is x an element of a such that f of x which is equal to y to show f is not onto find y which is element of b that is not an image of any of the element of a ይለናል በእነዚህ ማስተዋሾች እስካሁን ያለውን ነገር መረዳት እንችላለን ማለት ነው ለምሳሌ let f r to r ያ ማለት ዶሜኑም ሬንጁም ሪል ነምበር የሆነ ማለት ነው f of x which equal to x square ነው ቢለን ኦኬ take y which is equal to -4 since for any x an element of r x square greater than or equal to 0 so x square differ from -4 thus f is not onto ተመልከቱ አሁን እዚህ ላይ ለመወዛገብ ለምሳሌ ዶሜናችን ሪል ነምበር ነው ሬንጃችን ሪል ነምበር ነው ብለን ወሰን ለምሳሌ ሪል ነምበር ነው ከተባልነ ዶሜናችንና ሬንጃችን ሬንጅ -4ን ወሰድኩ ለምሳሌ ከሬንጁ -4 since for any x an element of r x square greater than or equal to 0 ነው አይታችኋል x square greater than or equal to 0 ነው always ምን ጊዜም ቢሆን ኔጌቲቭ ቁጥር ልናገኝ አንችልም x ላይ የፈለግነውን ቁጥር ብናስገባ ማለት ነው ስለዚህ x square differ from -4 thus f is not onto ስለዚህ onto ነው ልንለው አንችልም ማለት ነው ይሄን ፋንክሽናችን ኦኬ ለምን ካላችሁ ለምሳሌ ሪል ነምበሮችን ወሰን -4 -8 -10 የሚባሉ ነገሮችን ወሰን ለምሳሌ ከሬንጃችን ወይም የቢ ቫልዩ አድርገን ማለት ነው ለኤክስ ደግሞ የሆነ ቫልዩ ወሰን ስለዚህ ከቢ ጋር ፔር የማይሆን ወይም የሚተርፍ ቫልዩ አለ ይያለን ምክንያቱም ሬንጃችን ሪል ነምበር መሆን አይችልም በዚህ ጊዜ positive real number including 0 ነው ሊሆን የሚችለው because x square is greater than or equal to 0 ስለሆነ always ማለት ቢ ደግሞ if r
mapped 0, comma infinity be given by f of x which equal to x square ቢሆንስ አሁን ይሄን ሪል ነምበር የምትለዋል 0, infinity ብናረገውስ ይሄ ነገር ኦንቱ ይሆንልና አይሆንልንም take y an element of 0, positive infinity ሆነ y value ከዚህ ውስጥ እናውጣ since y greater than or equal to 0 for all x an element of r x square is an element of 0, positive infinity thus x square which is equal to y has a solution ስለዚህ ምን ይሆናል ኦንቱ ይሆናል ማለት ነው ኦኬ ስለዚህ ሁለቱ ዲፈረንስ አላቸው ያ ማለት ሪል ነምበር ዶሜን እና ሬንጃችን ሪል ነምበር ካረግ ፔር የማይሆን ሪል ነምበር ቫልዩ አለ ሬንጁ ጋር እያል ነው መጀመሪያው ላይ እዚህኛው ጋር ግን ችግር የለውም ፖዚቲቭ ከሆነ ማንኛውም ቁጥር መሆን ይችላል ወይም ሁሉም ሬንጆች ምን መሆን ይችላሉ ፔር መሆን ይችላሉ ከዶሜኑ ጋር እያል ነው እዚህ ግን ፔር የማይሆኑ ምኖች አሉ ሬንጆች አሉ ለምሳሌ -4 ወሰድ -4 ከማን ጋር ፔር መሆን ይችላል ስለዚህ እሱን ነው ያልኩኝ ያለሁት ሌላው ዴፊኒሽን a function f a to b is one-to-one correspondence or bijunction if and only if f is one-to-one and onto አሁን ሶስተኛው ታይፕ ኦፍ ፋንክሽን ደግሞ one-to-one correspondence ነው one-to-one correspondence ወይም bijunction ይባላል ሁለቱንም ባንድ ላይ ያዝ onto የሚሆነው one-to-one የሚሆነው which is called one-to-one correspondence ስለዚህ onto ምንድነው ላይ ስናየው የነበረው ነው one-to-one ምንድነው ስናየው የነበረው ሁለቶችን ባንድ ላይ ያዘ one-to-one correspondence let f r to r be given by f of x which is equal to 5x minus 7 show that f is one-to-one correspondence መሆኑን show አድርግ ያ ማለት one-to-one ፋንክሽንም ነው onto መሆኑንም show አድርጉ let x and x1 and x2 አለ an element of r ብንል such that f of x which is equal to f of x2 ስለዚህ 5x1 minus 7 which is equal to 5x2 minus 7 ስለዚህም በ7 ይጣፋል 5ን በ5 እናቀልልና x1 ከx2 ጋር እኩል መጣል ስለዚህ f of x1 ከf of x2 ጋር x1 ከx2 ጋር ከመጣልን 1 to 1 ነው ማለት ነው onto መሆኑን ደግሞ እንዴት አድርገን ቼክ እናድርግ ሁለተኛ ቼክ የምናደርገው ደግሞ ፋንክሽኑ onto መሆን አለመሆኑን መጀመሪያ 1 to 1 መሆኑን ቼክ አድርገናል onto መሆኑን ደግሞ ቼክ ለማድረግ y which is equal to f of x መሆን አለመሆኑን ቼክ ማድረግ if there is it can be found by solving y which is equal to f of x which is equal to 5x minus 7 then x plus 7 which is equal to 5x which implies that x which is equal to y plus 7 over 5 so for any y an element of r take x which is equal to y plus 7 over 5 which is an element of real number then f of x which is equal to f of y plus 7 over 5 which is equal to 5 into y plus 7 over 5 minus 7 which is equal to y ስለዚህ ምን ሆናልን ማለት ነው ይሄንን አሟላ y which is equal to f of x የሚለውን ነገር አሟላልን ማለት ነው f of x which is equal to y ስለዚህ እንደዚህ ከመጣልን onto ነው ላይ 1 to 1 መሆኑን ቼክ አደረግ እዚህ ላይ onto መሆኑን ቼክ አደረግ ስለዚህ 1 to 1 correspondence ነው ማለት ነው እዚህ ጋር ደግሞ check if the following function is 1 to 1 correspondence 1 to 1 correspondence መሆኑን ቼክ አድርጉ እዩት አሁን a ከ2 ጋራ b ከ1 ጋር c ከ3 ጋር d ከ4 ጋር e ከ4 ጋር ስለዚህ እዚሁ ላይ እንቋጨው d እና e ከ4 ጋራ ፔር አድርገዋል ስለዚህ 1 to 1 ሊሆን አይችልም ማለት f is onto because the range of f is 1 to 3 4 onto መሆኑን ምን ብሏል አሳክቷል onto ነው ምክንያቱም b ሬንጅ ሆኗል የተረፈ የለም ማለት ነው ከb ኤሌመንት የተረፈ የለም but f is not 1 to 1 because f of d and f of e which is equal to 4 while d is different from e ያ ማለት ምን ማለት ነው x1 which is equal to x2 ማለት f of x1 which is equal to f of x2 ከሆነ ነው 1 to 1 ብለን ነበር ነገር ግን እዚህ ላይ f of d እና f of e for ቢሆኑም እንኳን d እና e ግን የተለያዩ ናቸው እኩል ቢሆኑልን እንችል ነበር
ስለዚህ one to one correspondence አይደለም እንላለን ማለት ነው። ሌላኛ ደግሞ እዚህ ጋር let f r to r ነው be given by f of x which is equal to 3 is the power of x. Check whether or not f is one to one correspondence. አሁን 3 is the power of x እንግዲህ exponential function ነው። ይህ function one to one ነው አይደለም ማለት one to one correspondence ነው አይደለም። So for any x1 and x2 element of r, f of x1 which is equal to f of x2. That implies that 3 to the power of x1 which is equal to 3 to the power of x2 implies 3 to the power of x1 over 3 to the power of x2 which is equal to 1. Implies 3 to the power of x1 minus x2 which is equal to 1, 3 to the power of 0 ጋር እኩል ነው። ያ ማለት x1 minus x2 which is equal to 0, x1 which is equal to x2 ወይም ይህ ሁላ ፕሮሰስ ከመሄዳችን በፊት ሁለት ኤክስፖኔንሻል ፋንክሽኖች ቤዛቸው ተመሳሳይ ሆኖ ፓወራቸው የተለያየ ቫሪያብል ሆኖ በኩሊዮናል ሳይዝ ከተገናኙ ወይም በኩሊዮናል ሳይን ከተገናኙ የግድ ምናቸው እኩል መሆን መቻል አለበት ፓወራቸው እኩል መሆን መቻል አለበት ለምሳሌ 3 the power of x1 which is equal to 3 the power of x2 ተብሎ ተገለጸ ሁለቱ እኩል ሊሆኑ የሚችሉት ምን ሲሆን ነው x1 which is equal to x2 ከሆነ ብቻ ነው ስለዚህ ሁለቱ እኩል ናቸው ማለት ነው ሰው የመጀመሪያውን ምን አሟላለን 1 to 1 የሚለውን አሟላለን አሁን ኦንቱን ደግሞ ቼክ እናደርጋለን thus f is 1 to 1 but f is not onto because a negative number cannot be an image for instance take y which is equal to minus 4 ወሰን since 3 the power of x greater than 0 ስለሆነ for every x an element of R, it is not possible to have x an element of R for which 3 the power of x which is equal to negative 4. አሁን ላይ ለምሳሌ negative 4 እንውሰድ ምክንያቱም real number ተብሎ ስለተሰጠን ዶሜንም ሬንጅም real number ተብሎ ስለተሰጠን negative 4 ለy ወሰድን ለምሳሌ ስለዚህ negative 4 የሚገኝ ኢሜጅ እናገኛለን የሚሰጠን ኢሜጅ እናገኛለን 3 the power of x x ላይ ማን ብናስገባ ነው negative 4 ልናገኝ የምንችለው ማንንም አናገኝም because 3 the power of x is always positive so onto አይደለም onto ካልሆነ ደግሞ የፋንክሽን one to one correspondence አይደለም እንላለን ማለት ነው ሌላው ቶፒካችን ደግሞ composition of functions ነው composition of function ምን ማለት ነው composition of functions እዚህ ጋር እንግዲህ composition of function እንደሚመስል ተቀምጧል በማስተዋሻ ፎርም ማለት ነው እንግዲህ ምንድነው ከዚህ ቀደም ተምራችሁታል composition of function እንደሚመስል recall the following or አስታውሱ ነው የሚለን because ከዚህ ቀደም እንደተማርነው ነው የሚያመላክተው recall አለን ማለት let f and g be to function then f plus g at x which is equals to f of x plus g of x f times g at x ማለት ደግሞ f of x times g of x እንደማለት f minus g at x ማለት f of x minus g of x f over g ይሄ ደግሞ በዲቪዥን ነው at x ማለት f of x over g of x but g of x differ from 0 the domain of f plus g which is equals to the domain of f minus g which is equal to the domain of f times g which is equal to the domain of f intersect domain of g but the division ግን ይለያል the domain of f over g which is equal to the domain of f intersect domain of g without x says that g of x differ from 0 ስለዚህ አሁን domain of f እና g እንግዲህ በዲቪዥን ጊዜ የሁለቱ ኢንተርሴክሽን ሆኖ ሳለ ነገር ግን g of x ን 0 ሊያደርግ የሚችል ቁጥር ከዶሜኑ ውጪ መሆን መቻል አለበት ማለት ነው so there is a definition let f a to b and g ደግሞ b to c ቢሆን be a function then the composition of g by f denoted by gof is given by gof of x which is g of f of x እንደማለት ምን ለዋለን composition of function ለዋል ለምሳሌ እዚህ ጋር given the Venn diagram in the figure below
a ማለት ጎፍ ኦፍ a ነው b ደግሞ ጎፍ ኦፍ d ነው እዩ አሁን ከዚህኛው ወደዚህኛው ስንሄድ f ነው ያለ ከዚህ ወደዚህ ደግሞ g ነው ያለ so ጎፍ ኦፍ a ማለት g ኦፍ f ኦፍ a እንደማለት ነው ለምሳሌ g ኦፍ 1 ማለት ምን ማለት ነው g ኦፍ 1 which is equals to e ነው g ኦፍ 1 ማለት ማለት ነው e ነው and ጎፍ ኦፍ d ማለት g ኦፍ f ኦፍ d which is equal to g of 3 which is equal to h ያ ማለት f of d ማን ነው f of d ማለት 3 ነች ስለዚህ f of g of 3 ብለን እንሄዳለን መጀመሪያ ውስጧን እንሰራለን f of d 3 ነች ከዛ g of 3 ማለት h ነች ስለዚህ በዛው ላይ ነው የምንረዳው እዚህ ጋር ምን ይለናል ጎፍ ኦፍ b እና ጎፍ ኦፍ c እንፈልጉ ይላል እዚህ ጋር ለምሳሌ ጎፍ ኦፍ b ማለት g of f of b ማለት መጀመሪያ f of b እንፈልጋለን f of b ማለት 1 ነው g of 1 ማን ነው e ነው አሁን g of f of c መጀመሪያ f of c እንፈልጋለን f of c ማለት 2 ነው g of 2 ማለት g ነው ኦኬ ስለዚህ በቀላሉ በዚህ ወይ መስራት ይቻላል ማለት ነው and example 3 let f of x which is equal to 2x plus 1 and g of x cube be whole give fog of x and gof of x so የመጀመሪያው fog of x ስለተሰጠን f of g of x ማለት ነው ስለዚህ f of g of x ማን ነው x cube ነው ስለዚህ f of x cube which is 2x cube plus 1 ያ ማለት ምን ይያልኳችሁ ነው x ቦታ ላይ x cube እናስገባለን while g of f of x ማለት g of ብለን የf ን ቫልዩ እዚህ ውስጥ እናስገባታለን 2x plus 1 የf ን ቫልዩ ማለት ከዛ 2x plus 1 cube ይሆናል ይሄ ደግሞ ማለት በx ቦታ ላይ በx ቦታ ላይ ይሄን ፋንክሽን ማስገባት ማለት another example give fog of x g of x f of x g of x if they exist for f of x equal to log x in base 5 g of x equal to x square plus 2 ስለዚህ በዚህ ፎርም ቢሰጠንስ እንዴት አድርገን እንፈልጋለን ካለ ፈልጉት ነው የሚል እነዚህ ነገሮች ስለዚህ የመጀመሪያው ሬንጅ እና ዶሜን ዲተርማይን እናርግ ሬንጅ ኦፍ f ሪል ነምበር ነው ዶሜን ኦፍ g ሪል ነምበር ነው ስለዚህ ጎፍ ኦፍ x exist and gof of x which is equals to g of log x in base 5 which is equals to log x in base 5 square plus 2 so range of g means ከሁለት እስከ ስንት ነው እስከ ፖዚቲቭ ኢንፊኒቲ ይሆናል የዚህ እንግዲህ ሬንጅ ማለት ነው ማለት የጂ ሬንጅ እንግዲህ ከሁለት በላይ የሆነ ቁጥር ነው የሚሆነው ምክንያቱም x square always ፖዚቲቭ ነው ከ0 ይጀምራል 0 plus 2 ከ2 በላይ ነው ማለት ነው የጂ ቫልዩ domain of f which is equal to 0, positive infinity ወይም ከ0 በላይ ነው hence domain of f intersect range of g differ from empty set so fog exists and fog of x which is equals to log x square plus 2 in base 5 ይሆንልናል ማለት ነው አሁን ደግሞ f of x so log f of x in base 5 that is log x in base 5 in base 5 can be defined only if log x in base 5 greater than 0 ከሆነ ነው ዲፋይን ሊሆን የሚችለው if and only if x greater than 1 መሆን መቻል አለበት g of x በተመሳሳይ g of x square plus 2 x square plus 2 whole square plus 2 here x can be any real number መሆን ይችላል ማለት ነው ስለዚህ እንደዚህ አድርገን ዲተርማይን ማድረግ እንችላለን ማለት ነው ሌላ ኤግዛምፕል መጨመር እንችላለን እዚህ ጋር let f r to 0, infinity be given by f of x which is equal to the power of x and
g of x 0, positive infinity to 0, positive infinity be given by g of x which is equal to root x, then find g of x and the domain of g of x at x. ስለዚህ ልክ እላይ በሰራነው መሰረት ነው መተካካት ነው። ከዛ ምኑን ዲተርሚን እናደርጋለን? ዶሜን እና ሬንጅ። ዶሜን እና ሬንጅ እንዴት ነው የሚፈለገው ካል ዶሜን ከሆነ ከማካፈሉ በስተቀር ተመሳሳይ እንደሆነ ሌሎች ተመሳሳይ እንደሆነ አይተናል ላይ ማስተዋሻችን ላይ። ማካፈል ሲሆን ግን ከዲኖሚኔተሩ 0 ከሚያደርገው ቁጥር ውጭ መሆን መቻል አለበት ብለን ነበር ማለት። ስለዚህ እንደዛ አድርገን ሌሎችንም መስራት እንችላለን ማለት ነው። የመጨረሻው ቶፒክ ደግሞ እዚህ ጋር ኢንቨርስ ፋንክሽን ኤንድ ዴር ግራፍስ ይለናል። አሁን በባለፈው ኢንቨርስ ሪሌሽን አይተን ነበር። አሁን ደግሞ የፋንክሽን ኢንቨርስ መፈለግ ግራፋቸውን መሳል። f inverse is a function if and only if f is 1 to 1. ፋንክሽኑ ኢንቨርስ ሊኖረው የሚችለው ምን ሲሆን ነው? 1 to 1 ሲሆን። Is the inverse of f of x which is equal to x cubed minus x plus 1 a function? Domain of f which is equal to range and for 1, minus 1 element of domain of f. Look, f of 1 which is equal to 1 minus 1 plus 1 which is equal to 1, f of minus 1 ጋርም እኩል ነው። this implies that is in a 1 to 1. ስለዚህ 1 to 1 ታልሆነ ምን አይደለም ማለት ነው? ፋንክሽን አይደለም፣ ኢንቨርስ ፋንክሽን አይደለም ማለት ነው። ስለዚህ የሆነን ፋንክሽን ኢንቨርስ ለመፈለግ መጀመሪያ ፋንክሽኑ 1 to 1 መሆን መቻል አለበት። ከዛ ውጭ ግን ኢንቨርስ የለውም እንላለን ማለት ነው። ወይም ኢንቨርቴብል አይደለም እንላለን ማለት ነው። So ምን ይለናል እዚህ ጋር? if the inverse of f is g, then g is denoted by f inverse. In this case, f is called invertible. Steps to find the inverse of function f: first, interchange x and y in the formula of f, then solve y in terms of x, then write y which is equal to f inverse of x ብለን በሶስት ስቴፖች መስራት እንችላለን። ለምሳሌ አሁን f of x 4x minus 3 ተብሎ ቢሰጠን f of x 1 minus 3x ተብሎ ቢሰጠን f of x which is equal to 1 over x minus 1 ተብሎ ቢሰጠን ኢንቨርሱ እንዴት አድርገን መፈለግ እንችላለን? መጀመሪያ ግን ኢንቨርቴብል ነው ወይ የፋንክሽን የሚለውን ቼክ እናደርጋለን። ያ ማለት ነው 1 to 1 መሆኑን ቼክ ማድረግ። 1 to 1 መሆኑን ቼክ ታደርግን በኋላ ኢንቨርሱን ለመፈለግ x እና y መቀየር። ለምሳሌ y which is equal to 4x minus 3 እንደማለት ነው። ስለዚህ x which is equal to 4y minus 3 እናደርገዋለን ማለት ነው። ይሁት መጨረሻ ላይ የመጣልን x plus 3 over 4 ይመጣል ማለት ነው። ይሄ ነገር ኢንቨርሱ የዚህ ኢንቨርስ ይሄ ነው ማለት ነው። what about b? ቢን ደግሞ ቢንም በተመሳሳይ ኢንቨርሱን ለመፈለግ x እና y እንቀያይራለን። ያ ማለት x which is equal to 1 minus 3y, then y which is equal to 1 minus x over 3 ኢንቨርሳችን ይሆናል ማለት ነው። ሲንም በተመሳሳይ እንሰራለን ማለት ነው። ሌላኛ ዴፊኒሽን ደግሞ ዴፊኒሽን 1.12 a function I a to a given by I of x which is equal to x is called identity function እንላለን። ለምሳሌ እንወጣለን እዚህ ጋር if f a to a and I a to a, then I of f of x which is equal to I of f of x which is equal to f of x for every x element of a. Again, f of I of x which is equal to f of x for every x element of a. ስለዚህ አይደንቲ ፋንክሽን በኮምፖዚሽን ብንሰራው ምንም አይነት ለውጥ አያመጣም እያለን ነው ከዋናው ጋር። Another definition, a function g is said to be an inverse of a function f if and only if g of f of x which is equal to I of x and f of g of x which is equal to I of x. እንደዚህ መምጣት ካልቻለ አንድ ፋንክሽን ኢንቨርቲብል አይደለም ማለት ነው። ለምሳሌ show whether or not the following pairs of function are invertible or not. ለምሳሌ የመጀመሪያው ዶሜኑ all real number ነው፣ ሬንጁ ደግሞ positive real number ነው። given by f of x which is equal to the power of x and g of x ደግሞ ዶሜኑ positive real number ሬንጁ ደግሞ all real number ነው log x in base 2። ይሄ ኢንቨርቲብል ነው ወይም ኢንቨርስ ነው አይደለም
በቀላሉ እንደሆነ ቼክ ማድረግ እንችላለን እዚሁ ጋር እንዳለን የመጀመሪያው ኤክስፖኔንሻል ፋንክሽን ነው የኤክስፖኔንሻል ፋንክሽን ኢንቨርሱ ሎጋሪዝሚክ ፋንክሽን ነው ስለዚህ ኤክስፖኔንሻል ፋንክሽን እዚህ ጋር ተሰጥቷል ሎጋሪዝሚክ ፋንክሽን እዚህ ጋር ተሰጥቷል ቢም ተመልከቱት ቢ ላይ ይሄ ተሰጥቷል ከዛ ኢንቨርሱ ይሄ ነው ወይ ቼክ ማድረግ ነው ለምሳሌ የመጀመሪያው ነው fog of x to the power of x ነበር instead of x log x ቤስቱን ተካል ስለዚህ በሎጋሪዝም ይሄ ማለት ምን ማለት ነው x እንደማለት and fog of x ማለት ደግሞ log to the power of x in base 2 ይሄ ደግሞ x ማለት ነው ስለዚህ ምን መጣ I of x መጣልን ማለት so invertible ነው ማለት okay ቢንም ቼክ እናድርገው f of g of x which is equal to f of 1 minus 2x over x minus 1 which is equal to ስንት ይመጣል x ይመጣል which is I of x and g of f of x ደግሞ ስናዞረው ስናገላብጠው ማለት ነው g of x plus 1 over x plus 2 which is equal to x which is equal to I of x ስለዚህ invertible ነው ሲንም እንደዚህ አድርገን መስራት እንችላለን ማለት ነው ስለዚህ ጋይስ አጠቃላይ ቻፕተሩ ይሄን ይመስል ነበር እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዳልፏችሁ የዶል ምልክቱን መንካታችሁን እንዳትረሱ በቀጣይ ክላስ የምንገናኘው ዩኒት 2 rational expressions and rational functions በሚል ቶፒክ ይሆናል ማለት ነው እስከዛው ድረስ መልካም ሁሉ ተመኘው መልካም ጊዜ ባይ ባይ